ስሜ ተስፋነሽ አብርሃም ይባላል። የምኖረው እዚህ ሶዶ ከተማ ውስጥ ነው። ወደዚህ መጀመሪያ ስመጣ እግዚአብሔር እንደዚህ በቃ ዛሬ ለእኔ በቃ እንደሚሆንልኝ ቀኔ ዛሬ የኔ እንደሆንልኝ ታውቆልኝ ነበር። ውሃውን መስተንግዶ ስሰራ ውሃውን እየሸጥኩ ያለ ተስፋነሽ ሲል እኔ እንዳልሆንኩ በቃ ታውቅልኝ። እኔ መሆኔ ተስፋነሽ አብርሃም ሲለኝ እኔ መሆኔን አወቅኩ። ጌታ እንዳገኘኝ ዛሬ የእግዚአብሔር መንፈስ በመንፈሴ አንድ ሴት ያሳየኛል። እቺ ሴት ለሶስት ጉዳይ ነው ወደዚህ የመጣችው። አንደኛ በጤንነት እግዚአብሔር ፈውስ እንዲሰጣት፣ ሁለተኛ እግዚአብሔር እንዲቀባት፣ በሶስተኛ ደረጃ እግዚአብሔር እንዲባርካት፣ በእሷና በቤተሰቧ ላይ ያለውን ከርስ እግዚአብሔር እንዲሰብር ጸልያ ነው የመጣችው። አንቺ ሴት ካለሽበት ቦታ ወደዚህ እንድትመጪ ይጠራሻለሁ። በአንቺ ምክንያት አንደኛ ዛሬ ለአንቺ ፈውስ ይሆንልሻል፣ ሁለተኛ እግዚአብሔር ቅባትን ይሰጥሻል፣ ሶስተኛ እግዚአብሔር ይባርክሻል፣ ለበረከት ያደርግሻል። ስምሽ ተስፋነሽ አብርሃም ይባላል። መጀመሪያ ሲጠራኝ ስሜን ጠራኝ። ከዛ በኋላ ቤተሰቦቼን ጠራ። ከዛ በኋላ ወንድሞቼን ጠራ። ከዛ በኋላ ጓደኛዬን ጠራ። በስጋ አይን ዛሬ ነው ማይሽ፣ ግን በጌታ መንፈስ ገና አንቺ ሳትወለጂ ማለት ነው አብርሃም እና መክብብ ሳይገናኙ አየሽ። እናትሽና አባትሽ ናቸው አለኝ ጌታ። ለአንቺና ለፋሚሊዎች ሁሉ ሰላም አድርጋለሁ አለ። በእናንተ ቤት ውስጥ ሴትም ወንድም ነጋዴዎች ናቸው፣ ግን በንግድ ስራ በጣም መሄድ አልቻሉም። እኔ ምንድን ነው ማየው፣ የእነሱ ፋሚሊ ሁሉ ነጋዴዎች ናቸው፣ ግን ፍሬያማ አይደሉም። እነዚህን ሰዎች ልጥራለ እኔ። እሺ፣ ደራርቱ ሄኖክ ቹቹስ ክብር ክብር፣ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ጩኸት ይገባሃል። በጣም ደስ ብሎኛል። የነገረኝ ደግሞ ስለ ቤተሰቦቼ ያለው ቀንበሮች እንደተሰበሩ ነገረኝ። ስለ እኔም ነገረኝ። ስለ ራሴ ደግሞ የነገረኝ ንግድ እንደምሰራም አወቀ። ወደ ሞያሌም ደግሞ ጫማዎችንም እንደሚሸጥም ነገረኝ። ስለ ቤተሰቦቼም፣ ስለ ወንድሞቼም እነሱም ነጋዴ እንደሆኑ ስለ ሁሉም ነገረኝ። ከንግድ ጋር በተገናኘ ነው መሰሪው ስራሽ? ብዙ ጊዜ በእግዚአብሔር መንፈስ አያለው ወደ ሞያሌ ስትመላለች ያ ከሞያሌ ጫማዎችን ስት እልልታ ጭብጨባ የታል ክብር ለጌታ እወድሃለሁ ብዬ ላንተም ዘምር ትፈውሳለህ ብዬ ላንተም ዘምር ማነው የሚፎካከር ማነው የሚለው ቅር ማነው የሚለው ቅር ማነው የሚለው ወደ ላይ ክብር ጌትዬ ክብር አባባ ዳቢሎ ዛሬ ግራ ይገባ። ወገቤን፣ ኩላሊቴን፣ ጨጓራዬንም ያመኛል። እውነት ነው የጌታ ሰው የነገረኝ። ጨጓራሽን ያምሻል፣ ወገብሽን ያምሻል፣ ኩላሊትሽን ያምሻል። አሁን የጠራዋቸው ኩላሊትሽን ያምሻል፣ ወገብሽን ያምሻል፣ ጨጓራሽን ያምሻል። 100% ከዚህ ማይክሮሰከንድ ጀምሮ ትፈወሻለሽ። ሚገርምሽ እግዚአብሔር አምላክ አንቺ ሙሉ በሙሉ ይፈውስሻል። አሁን አሜን። ኦልሬዲ ሙሉ በሙሉ የፈውስ ኃይል በአንቺ ሰውነት ላይ ሳያልፍ ነው ማየው። አሜን። የገረመኝ ልንገርሽ፣ ወገብሽን የያዘው በሽታ ማለት ነው። እንደው ዝም ብሎ ትንሽ ጊዜ ታመሽ እንድትፈወሽ አይደለም። እኔ ምንድነው ማየው፣ ተኝተሽ ከመኝታ ሁሉ እስከ ማትነሽ ድረስ ከወገብ በታች ፓራላይዝ ሊያደርግሽ ያለ ጊዜው ማለት ነው። ለዛም ታውቂ ብዙ ተጎድተሽ እኮ አይደለም፣ ተኝተሽ ጠዋት ስትነሽ እግርሽ ሁሉ እምቢድ ማለት ነው። በጣም ያምሽ አይደለም? አላማው ልንገርሽ፣ ከዚህ ወታች ሙሉ ፓራላይዝ ሊያደርግሽ የጌታ መንፈስ እንዲህ አለ። በአንቺ ላይ ተሰርቶብሽ ነው አንቺ ያለሽው ማለት ነው። አፖስትል፣ ትልቁ ጉዳይ ልንገርም፣ እሷን ልታገባ ነው። እልልታ ተነሳሁኝ እንደገና ልድርድርልህ በገና ይገባሃል የኔ ዝማሬ ባታ አይደለም ወይ መኖሬ ውስጥ ይቃጠላልና ስናገር ያንተኑ ምስጋና የማይበት ማዳንን ወደ ላይ ወደ ላይ ወደ ላይ
ክብርልኝ አምላኬ ክብርልኝ አምላኬ ክብርልኝ ሌላ ቤት ምላሻል ይሁን እሷ ልታገባ ነው የእግዚአብሔር መንፈስ በመንፈሴ በቶ የሚባል ሀገር ወሰደ የከበረ ደም ነው የኢየሱስ የረከሰን ሁሉ ቢገነዝ ኃጢአት ቢሸት እንደ ደም ቀልቶ ያመራዋል እንደ ባሰቶ ለተጨነቀች ነፍስ መሸሻ ምረት አለው ፊቱ ለብሻ ይፈላል አመል ዝማሬ አስጥሎ ከጨካኝ ያነሳት ሰው ከወደቀበት አለው ምረት ልክ ያንተ ባቶ ስትል እኔም ባቶ ሄድኩና ባቶ ሄጀ ማንን አማየው አቡሽን አየው ክብር ክብር የታል ጭብጨባ ለተው ወደ ላይ ከፍ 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 እኔ ነገው አቡሽን ስራ ምንድነው ብዬ ስጠይቀው ሹፌር ነኝ አለ አቡሽን ስታገቢ አራት ልጆችን ነው የምትወልጂ ተባለ አንደኛ እግዚአብሔር መባረክን ይባርክሻል አሜን ካቡሽዬ አራት ልጅ ትወልጃለሽ አደረገልኝ ታምር አደረገልኝ ታምር አደረገልኝ ተራራይና ደውባደው ሸለቆይ ሞላ ባህሩ ከፈለው መንገደኛ አገና እግዚአብሔር አምላክ አንደኛ ሙሉ በሙሉ አሁን ይፈውስሻል አሜን ሁለተኛ ባንቺም በቤተሰብሽ ላይ ያለው መርገም እግዚአብሔር ሰብሯል አሜን ከዚህ በኋላ የናንተ ቤተሰብ በሙሉ ይሰራሉ የሚሰሩ ስራ ይከናወንላችሁ አሜን በኢየሱስ ያው እንግዲህ ዋናውን አግኝተሻል ትቀበያለሽ ጌታን ደግሞ ታገለግያለሽ አገለግላለሁ ይሁንልኝ ለኔም ካለ አንድ ሰው አሜን ይበልስ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ይሄ ዘይት ባንቺ ላይ በፈሰሰ ሰዓት ካንቺ ላይ ከቤተሰብሽ ላይ መርገም ለዘላለም የተሰበረ ይሁን በጣም ደስ ብሎኛል እግዚአብሔር ዛሬን እኔም ስላገኘኝ ሁሉን ሰው እንዲያገኝ በኢየሱስም ጸልያለሁ በጣም ደስ ብሎኛል በጣም ደስታ ተሰምቶኛል እግዚአብሔር ይባርካችሁ